سلازي نني يتي ما درساتو مكناتو اون ايتيوبيا زي يتنصل لو نيت نو لك اماراوش لاي ميدرغو كزي قدم بتلايوت بدبوب بغامبيلا بمسراكم بسومالوچ لاي بافاروچ لاي ويانوچن سيادرغو ينبروت የማኩላሸት ስራ እንደሆነ ነው። አሁንም the same thing some የኦሮሞዎችን የሚያካሂዱት አሁን የለየለት ማንነትን መስረት ያደረጉ አማራዎችን በመቀል ለክልላችን ለቆቁ ይያሉ አገራችን ነጻ ሆኖ እናወጣለን ይያሉ የማይሆኑት ፕሮፓጋንዳዎችን ያደረጉ እንደሚገኙ እና የሰው ህይወት ሁሉ ያጠፉ ይያሉ የሚደረጉት የድግግሞሽ ጉዳዮች ናቸው። ስለዚህ እነዚህ ሁሉ እንግዲህ ሁኔታዎች በግልጽ እየታወቁ ያሉ እንኳንኛ የተላዩት ያለም መንግስታትና ሚዲያዎች ሁሉ አንደርስታንድ ያደረጉ ባለበት እኛ ራሳችንን ሙራን ግን ባህሪው ወይም የሙራን አነሳስ ወይም ሙራንን ሙራን የሚያደርገው ክፉና ደግን ብቻ መለየት ሳይሆን ከሌላው ሰው የተሻለ ሆኖ በአገሩ የሚመጣውን አደገኛ አንዳንድ ሁኔታዎች ቢኖሩ ለመከላከል ለማሳወቅ ትልቁ ቁቀቱን ለሌላው ህዝብ ለማካፈል ግን የኛ ሙራን ለደሞዝ የተፈጠረ ይመስለኛል እንደማየውና ደሞዝ ማግኝተው በደሞዝ ለመኖር ብቻ የሚፈጠር ይመስለኛል ነው ይመስለኛል የፈለገ ነገር ሰው በጥፊ ቢመታው ይሄው አሁን አቢ የፈለገው ብራውን ነጋን በጥፊ ቢመታው አሻሽቶ ነው የሚሄደው እንጂ ምንም የሚያረጋው ነገር የለም ምሳሌ ነው ያነሳውት እና ልክ እንደዚህ ሁሉ ስሰድቧቸው ተሰድበው አጨብጭቦለት ይሄዳል ይሄ ያያ ጃሚ የጋቦን ፕሬዝዳንት ነበርና ልክ እንደ አብይ ያረግ ነበር ኢብራሂም ሰውግን ለውጥ ፈላጊ ነው ይሄ ከነገ ምን ይደርስብኛል ወይ ምን አንድ ለውጥ ይመጥልኛል የሚለው ማብረሰብ ነው ያለው የሁኔታው በቂ ውቀትና በቂ ግንዛቤ አላቸው መንገድ ነው ያጣቸው እንጂ በቀንተን አለው ህዝቡ ለለውጥ ጅግጅግ እንደሆነና ለከማራ ላይ የሚደረገው ወፋ ነው ያደረገ ያለው ትግል ለመደገፍ ጅግጅግ ነው I hope በዚህ ሄሪያ ምንም ቀዲጣረ እንደለለውና አንዳንድ ምልክቶች እንደሚያሳዩት ከሆነ ያው ህዝቡ ከፋኖ ጎል እንደሆነ ራሱ መግለጽ የሚችልበት ጊዜ ነው ባውኑ ጊዜ ስለዚህ አሁን ህዝቡ በዚህ በቀው ከታለው ሳዌር ነው ወደ ሙራን ደረጃ ከመጣው ደግሞ ايه አሁን ያለው ፍራት የከሸፈ ፍራት የከሸፈ ፍራት የበቃለት ፍራት ነው ይሄንን በሚልበት ጊዜ ጅምር ላይ እንዳልኩት ኢንተርናሽናል ኮሚኒቲ ጅምር በደንብ አርጎ የተረዳ እነሱም ራሳቸው ደግሞ የተረዱት ነው ስለዚህ ለኢትዮጵያ የሚበጀው ኢትዮጵያውያን በጋራ መሰባሰብ ውጭም ውስጥም መፈላለግና በጋራ ተሰባስበን ፈጣን እርምጃ መውሰድ አስፈላጊ ነው ልናደርግ የሚገባው ነገር ሁሉ በተሰራ መልክ ተሰርቷል ቀሪውን መስራት ነው ከዛ ግን የጋራ የሆነ በጋራ አንድነት ላይ አብሮ መቆም አብሮ መሄድ ፍጹም ያለውን ፍራት በምን መልክ ነው የምናስወግደው የምን ላይ በጋራ መነጋገር እጅግ አስፈላጊ ነው ይሄ ተናስተልን ተከብራችሁ የህብር ሬዲዮ ቤተሰቦችና አድማጮች በወቅታ ሀገራችን ጉዳይ ላይ እንድንወያይ እንደ ወትሮ ሁሉ ዛሬም ሁለት እንግዶችን ጋብዘናል እንግዶቻችን ለህብር ሬዲዮ ቤተሰቦችም አድማጮችም በመላው ዓለም ለምትገኙ አዲስ አይደሉም የቀድሞ የጋምቤላ ነጻውጪ ግንባርና በሃዲግ ውስጥም በተለያየ አደረጃጀት ውስጥ በተለያየ ሐላፊነት ያገለገለው አቶ ኦባንግ ኡማን የቀድሞ የጋምቤላ ነጻውጪ ግንባር መስራቾችና አመራሮች አንዱ እንዲሁም በሃዲግ ውስጥ እንግዲህ ከከፍተኛ በጋምቤላ ክልል ስልጣን ውስጥ በተለያዩ ደረጃዎች አገልግሏል ሌላው እንግዳችን እንግዲህ ዶክተር ሽዋፈራው ኩራቱ ናቸው ዶክተር ሽዋፈራው ኩራቱ የአፍሪካ ሰላምና ርቅ ኢንስቲትዩት ዋና ዳይሬክተር ከዋሽንግተን ዲሲ ኦባንግ ከኮሎራዶ ዴንቨር እንግዲህ እየተዋየን እንቆያለን የፕሮግራሙ አዘጋጅ አብታማ ሰፋ ነኝ እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ ጤናስጥልን አቶ ኦባንግ እንደመሰነበት እንግዲህ ቆየት ብሏል ከተገናኘን እንኳን ደህና መጣህ በድጋሚ ተነስተለኛ አቶ አብታማ ደህና ነኝ
እንኳን ተገናኘን ዛሬ ለአራተኛ ጊዜ ከልብ አመሰግናለሁ ዶክተር ሹአፈራው እንግዲህ በተጣበበ ጊዜ ውስጥ ነው ያው በዝግጅት ነው ባለማቀፍ ጉዞ ከስራ ጋር በተገናኘ ዝግጅት ላይ ነውትና እንኳን ደህና መጡ በድጋሚ እግዚአብሔር ይስጥልኝ ሀብቱ አመሰግናለሁ ከልብ አመሰግናለሁ ኦባንክ እንግዲህ ሁኔታዎች ከጊዜ ወደ ጊዜ እየተባባሱ የሄዱበት ሁኔታ አለ በተለይ የጋምቤላ ጉዳይ ደግሞ በኢትዮጵያ ፖለቲካ ውስጥ እንግዲህ አሁን እንደዋና ጉዳይ እየተነሳ ይገኛል በተለይ የአገሪቱን ሰላምና ደህንነት ማስጠበቅ ያለበት የአገር ዳር ድንበር ማስጠበቅ ያለበት የፌደራል መንግስት የሚባል ኃይል አለመኖር በጋምቤላ ህዝብ ላይ ከአገር ውስጥም ከአገር ውጭም ያሉ አደጋዎች በተመለከተ በተደጋጋሚ ያነሳናቸው ያሉ ጉዳዮች አሉ። የተፈጠረ ችግሩ እንዳለ ሆኖ የአስተዳደር ችግሩ ደግሞ በከፍተኛ ደረጃ እየተባባሰ ሄዷልና እንግዲህ አብይ አመድና ጓደኞቹ በተለይ በአማራ ህዝብ ላይ ጀመሩትን ጥቃት ተከትሎ የፋኖ ወታደራዊ ርምጃዎችን ለማጣጣል የብሔር ብሔረሰቦች ጠበቃነን የሚለው ጩኸት ተጠናክሮ የቀጠለበት አለ። እንግዲህ ብሔር ብሔረሰቦች ሁሉ አብራቹን ዝመቱ እስከ ማለት የደረሱበት ሁኔታ አለና በጋምቤላ ያለው ተጨባጭ ሁኔታ ይመስላል አገሪቱ ውስጥ የሆነ ያለውን የፖለቲካ ሂደት እንዴት ተቃኘዋለ? ወል እንግዲህ አሁን የአገሪቱ ያለው ሁኔታ በርግጥ ባሆኑ ለማንም እንዲህ ነው ብለን መናገር ምን ይችላል ሳይሆን በተለያዩ ሚዲያዎችን የተዘገቡት ናቸው። እንኳን የአገር ሰው ቀርቶ እኛ ራሳችን ቀርተን የውጪ አውታሮች አሁን የዘገቡት ይገኛሉ። ምክንያቱም የኢትዮጵያ ሁኔታ ባሆኑ ጊዜ በጣም አስከፊና አስቸጋሪ ሁኔታ ላይ እንደሆነ በአስተዳደር በኩል በተለይ በገዢው ፓርቲ በኩል ያለው ሁኔታ በጣም ዘግናኝና አስቸጋሪ ሊያስጨራሽ ምንም ነገር መስማት ማይችልበት አገር እንደ አገር ነው ብለን እንዳውም መወሰድ የምትችልበት ጊዜ መጥቷል። ምክንያቱም በአሁኑ ጊዜ በኢትዮጵያ ውስጥ ያለው ሁኔታ የተለያዩት አንድ መንግስት ሳይሆን የተለያዩት መንግስታት ናቸው ያሉት። አሁን ለምሳሌ መከላከያ ራሱ የቻለ መንግስት ነው፣ ፌደራል መንግስት ፌደራል ራሱ የቻለ መንግስት ነው፣ ፖሊስ ራሱ የቻለ መንግስት ነው። በእነዚህ እንግዲህ የአገር ማስተዳደር ምን አይነት ስርዓት እንደሆነ በጣም አስቸጋሪና ባለም ውስጥ ታይቶ የማይታወቅ አካሄድ እንደሆነ ለሁላችን ግልጽ ነው። በእርግጥ የፋኖ ትግል የጋራ ትግል ነው። ይህ ትግል እንግዲህ ጅምሩ እና አድማሱ አሁንም ሁሉም ችግር ኮምፖዚሽንስ የያዘ ትግል መሆኑ ግልጽ ሆኖ እየመጣ ነው። እንኳን ለኛ ለውጭ ሚዲያዎች አሁን ክሊር የውጭ መንግስታት ራሳቸው አሁን በጣም ክሊር የሆነላቸው ነው። ምክንያቱም በኢትዮጵያ ውስጥ ያለው የአንድ ብሔር የበላይነትና የአምባገነንነት አሰራር እንደሆነ ታውቃል። ያለው የእልቂት ደግሞ ቫልዩ ሊሰጥ የሚችል መንግስት አገር ውስጥ እንደሌለ አይነት ይታወቃል። ስለዚህ ይህንን በጣም አስቸጋሪ ወደ ጋምቤላ ስንሄድ ቅድም እንዳልኩት ነው። ጋምቤላ እንግዲህ በአንድ አስተዳደር አይደለም ያለው፣ በተለያዩ የአስተዳደር እርከኖች ውስጥ ነው ያለው። የፌደራል መንግስት አለ፣ የመከላከያ መንግስት አለ፣ የክልሉ መንግስትም ደግሞ አለ። እነኚህ ሁሉ ተናቦ የሚሰሩት ሳይሆን ተለያይተው የሚሰሩት ናቸው። የራሳቸው ደግሞ ኢንስቲትዩሽን አላቸው። ለምሳሌ ባለፈው ጊዜ በኢንስቲትዩሽንስ ችግር ምክንያት የተፈጠረው እንደ ምሳሌ መውሰድ እንችላለን። ምንድነው አንድ ሌባ የተያዘ ሲያዝ እንግዲህ ያው መከላከያ እጅ ነበረ። ፖሊስ ያንን ለማድረግ ወደ ህግ ቦታ ለመውሰድ ሲል አይ እኛ ወስደን እናስራለን። መከላከያን ግን እንደምናውቀው ዳር ድንበር መጠበቅ ነው። እንግዲህ በዚሁ ግብግብ ምክንያት እርስ በርስ ተታኮሱ በሰዎች መሀል። ከዛ በኋላ የሁለት ፖሊሶች ህይወት በዛው አለፈ። ይህ እንግዲህ በአስተዳደር ሚዛን ላይ ስታስቀምጠው ምን አይነት የአስተዳደር ቀውስነት እንዳለ የሚገልጽ ጉዳይ ነው። ጋቶ አንድ ስራ የሚሰሩ ሰዎች እንደዚህ አይነት ያለመናበብ ችግር እስከዛ ደረጃ የሚደርስ ከሆነ ይህ በማህበረሰቡ ዘንድ ምን አይነት ችግር እንዳለ የጋምቤላ ማህበረሰብ በደንብ ተረድቶታል። ይህ እንደ ምሳሌ ሆኖ መውሰድ የምንችለው የተዛባና መስመር ያልያዘ አሰራር እንደሆነ የሚገልጽ ጉዳይ ነው። ሁለተኛ ደግሞ የማንነት ወይም አንድ ኢንስቲትዩሽን ያለው
responsibility ومن الدهونة من مسرات الدالبات قلت على مهونو يمي قلت كدينو إنه إنجدي تقروتنا توس لازي أهون مفتو عند أمارك هونو من الوقت وده مفتيون متعلن دكتور شوافر راه إنجدي باللفهم بتدقى قامي أنستوالنا هوني تاوش كجزي ودكزي يكفوه دوال بلي لابو كلقين على ما كفو مهبرسب بتوسنا مدرجة بيون تنش جورون كفتوه مادامت كمادامت مالفو دمو يا أمريكا توستر در وچ قدائي إنجدي أنتوني بلينكن أبي يامدن بسلك سكمان ناقاقري در رسوبتنا بأمارانا ورومي أكل اللو چگر بويت اندفتا تياكي أكار ربو بطيرة تال إنجدي زرزر ويتون بتملكتا إهننا من نسويتنا أقرو تنونجي أبي كزيك أدام دميا درقو بسلك أورو تشالو بلوم يفعل من ناقر الفلقم ياقري توني تكوت أطراتشو مغنانيا بزوان إنجدي يسونا وقادنو چومش أفره هون بطيرة تال يتوبي أز بهم الرجاي اللومنا بمراوان بكل ديانتو رمجاوش باقر وستي اللو تشباج ونيتا كجزي ودكزي أدقاو يسفا مهيد ياساس سبا چواي مسلم موي ونيتا وندي تيغم قموتال جيغار جيا مسكنا اللو عبتش بمجم مريا انترناشنال كوميونيتي باينو ونيتا لاي يا إثيوبيا ونيتها بدم مردات بتشاسعون إن دراساتهم ما ساسب مجمرون لما ساوق ودالو عندما تاوقوا عالمي من عندما ياقوا كوري درجة ألفو إنيا بقلس يجيب أن ونيتها يادرقناتشو investigation human rights violation أتكالي بسو زرلي يمد درجة war crime በተመለከተ የተለያዩ ትንትኖችን ከዚህ ቀደም እንደምታውቀው ለማቀፍ ድርጅቶች አቅርበናል በተለይም ኢንተርናሽናል ኮሚኒቲ አሜሪካንን የአሜሪካ ዲፓርትመንት ስቴትስ ዩኤን ሂውማን ራይት ካውንስል ለመሳሰሉት አቅርበናል እና ይሄ አሁን ለኛ ደስ የሚለን ውጤት ከባለፈው ሰሞን ጀምሮ ያየነው ያቀረብናቸው ሪፖርት እንዳለ ዩኤን ሂውማን ራይት ዲፓርትመንት ተቀብለው እንዳለ እኛ እንደጻፍነው እኛ እንደገለጽነው ኢንቨስቲጌሽን ውጤት በደንብ አርገው አሳውቀው በጆሮአችን ስለሰማን ደስተው መጠን አልከለው ሌሎችም እኛ ብቻ አይደለም ብዙ ኢትዮጵያውያን አቅርበዋል ብዙ ኢንተርናሽናል ሂውማን ራይት ድርጅቶች አቅርበዋል እና ተቀባይነት አግኝተው መነጋገር እስከዛሬ ድረስ ስብሰባ ላይ ናቸው ያሉት ያለቀ ጉዳይ አይደለም ነገር ግን ውጤቱ የጎላ የኢትዮጵያን ሁኔታ በደንብ ያብራራ የሚታይ ነገር ላይ መድረሱ ደስ ብሎኛል እኔ በኔ በኩል በእኛም ኢንስቲትዩሽን በኩል ደስ በሚል ሁኔታ ላይ አይተናል እና ብሊንከንም ከዚህ የተነሳ ነው እኛ ያቀረብነው ለሰክሬታሪ ብሊንከን ለጽፈት ቤቱ ለአፍሪካ ዴስክ ለማይክ ሃመር እነዚህ ለመሳሰሉት በቅርብ ምን ኢንተርናሽናል ኮሚኒቲ ለምንላቸው ኢትዮጵያን ጉዳይ ለመመረከቱ IMF World Bank ለመሳሰሉት ተመሳሳይ ሪፖርት አቅርበናልና ይሄ ሁሉ ተደምሮ ዛሬ ብሊንከን ለአቢ አህመድ ስልክ ደውለው ሃመር ማይክ ሃመር ኢትዮጵያ ሄደው በሌላ መንገድ ቢሄድ የነሱ ስራ በተለያየ አጣጫ ነውና በሌላ መንገድ ቢሄድ እኛ የምንለውን አግኝተዋል እዛ ላይ እዛ ፖይንት ላይ ደርሷል እዛ ላይ ስለደረሱ የተናገሩት ነገር መነጋገራቸው እንጂ ምን አድርግ እንዴት ሁን የምለው ነገር አቢ መናገርም የለበትም ልናገርም አይችልም ይሄ የማንን አይነት የአፍሪካ መሪዎችን ባህሪ የአፍሪካ አፍሪካውያን ከነገር ከስልጣን ሊባረሩ ዛሬ ሚኒስተሮቹን የሚሾሙ ሰዎች ናቸው ስለዚህ በዛ አይነት ነገር ነው የምንወስደው እንጂ በርግጠኝነት የዲፕሎማሲ ውጤት ጥሩ ነገር ላይ ደርሷል እና እኔ በዚህ ላይ ደስ የሚል የህሊና ደስታን የጭ ከጭንቀት ያለፈ ደስ የሚል ነገሮችን ያየን ነው በቅርቡም ደግሞ እርግጠኛ መሆን በሚንችለው ለኢትዮጵያ ውስጥ ያለው የህዝብ ንቅናቄ ራሱ ባለቤቱ ያገሩን ኢሾህ ይነክላል የሚል ግምት
አለን እኛም ደግሞ ይሄንን ስንል እነሱ ይነቅላሉ ቁጭ ብለን እናያለን ማለት አይደለም ራሳችን የራሳችን ስራ መስራት መቻል አለብን ከህዝብ ጎን ላይ መቆም አለብን ለህዝብ የሚገባውን ዋጋ መክፈል አለብንና ሁላችንም በየአቅጣጫ ወንድሜ ኦባን አሁን ስናገር ሰምቻለሁ እና ምንድነው ድር ቢያብር አንበሳን ይሰር ይሉታል እና አብሮ መቆም አብሮ መሄድ አብሮ መስራት ሁሉም አንድ ሐሳብ ውስጥ መግባት ውጤት አለው የተነጣጠለው የኢትዮጵያ ችግር ምንድነው የተነጣጠለ ኮምፕሌክሱ ነው አሁን ችግር ያመጣው ትልቁ ችግራችን ኮምፕሌክስ ነው ኮምፕሌክሱን እንዴት እናስወግድ ከማን ጋር እንቁም እኔ የዛ ድርጅት ወይም ያ የዛ ነጻ አውጪ ያ ነዚህ ለዚህ ግንባር ምናምን የሚባለው አይደለም አሁን አገሪቱ ያለችበት እናታችን ኢትዮጵያ ያለችበት መከራ ምንድነው እሱን ነቅዘን ለማውጣት አሁን መጀመሪያ ኢትዮጵያን እያጠፉ ያሉትን ሰዎችን መንቀል እሾህ መንቀል ትልቅ ዋጋ ያስከፍላል ዋጋ እየከፈለ ነው እኛ እየተራበን አይደል ህዝባችን ግን እየተራበ ነው እኛ እየተቸገርን አይደለም ህዝባችን ግን እየተቸገረ ነው እየሞተን ህይወቱን እያጣ ነው ጋምቤላ የኔ ህዝብ አማራ የኔ ህዝብ ነው ወደ በኋላ አመጣለሁ እሺ ምናልባት መፍትሄው ላይ እንመጣበታለን ምናልባት አቶ ባንክ እንግዲህ ቀደም ሲል የተጀመሩ አንዳንድ ጥረቶች አሉ በርግጥ ስርዓቱ ያው በብሔር ብሔረሰብ ስም ለመነገድ የሚያደርጉት አለ አሃዳዊ ስርዓት ለማምጣት ነው እንግዲህ የተለመዱ የጥላቻ ቅስቀሳዎች አሉና በተለይ ይሄ ትግል ከተጀመረ በኋላ አስቀድሞ የአማራ ህዝብንም ሌላውንም እንደ ትንኝ የመቁጠር ጨፍጭፈን ሁሉ ነገር ደፍጥተን ጓዛለን የሚለው እብሪቱ እንዳልሰራ ሲታወቅ በህዝብ ላይ ጦርነት ማካሄድ መከላከያ ሰራዊቱ እንግዲህ የጋምቤላ ህዝብ እንኳን ከዚህ ቀደም ተደጋጋሚ ጥቃት ደርሶበታል ባኛዎች ላይ እንግዲህ በ1993 በመከላከያ ሰራዊቱ ስም የተፈጸመ ጭፍጨፋ አለ ከዛም በኋላ በየደረጃው እንግዲህ መከላከያ እየወሰዳቸው ያሉ እርምጃዎች አሉ መከላከያ ሳይሆን አገርን ህዝብን መጠበቅ ያለበት ዳር ድንበር መጠበቅ ያለበት ከሌላ አገር ጠላት ጋር መዋጋት ያለበት ሰራዊቱን በገዛ ህዝብ ላይ በማዝመት እንግዲህ እስከ ድሮን ጥቃት ሌሎች ከባድ መሳሪያዎች ሁሉ በህዝብ ላይ ጭፍጨፋ እየተፈጸመ ያለበት እንቅስቃሴ ያለና ሁኔታዎች በዚህ ከቀጠሉ ወዴት ሊሄድ ይችላል በርግጥ ኢትዮጵያን ችግሩን በጋራ ለመከላከል እየሞከረ ነው ወይ ኦባንክ በተለያዩ ግዛት እኚ ሁኔታዎችን ለመዘገብ ሞክረናል ከመጀመሪያ አሁን ያለው የጥላቻ ቅስቀሳ በተለያዩ ሚዲያዎች እንትን የሚደረጉት ይህ በእርግጥ ከሁኔት ጋር የራቀና እውነት በኢትዮጵያ ውስጥ እንዳይኖር የማይፈልጉት ወገኖች እንዳሉ መረዳት እንችላለን። ምክንያቱም አንዳንድ ግለሰቦች ራሳቸው በሚናገሩበት ጊዜ እኛ መገንዘብ እንችላለን። እነኚህ ሰዎች ምን አይነት አሳሰብ እንዳላቸው በግልጽ ሰው እያለቀ ሰው እየተገደለ እያለ የማይሆን ፖሊሲዎች አሁን ሴት በወያነ ባለው መንግስት ሲተገበር እነኚህ የሚያስከትሉት መዘዞች ሁሉ እያየ እያለ ልክ እንደ ፍሬ ነገር ሆኖ መውሰዳቸው በጣም ዘግናኝና አስቸጋሪ የሆነ ካይሮች ወይም ቀስቀሳዎች እንዳሉ በግልጽ የምናውቀው ጉዳይ ነው። ስለዚህ እነኚህ የትም አደርሳቸው። ምክንያቱ አሁን የኢትዮጵያ ህዝብ የተነሳው ለእውነት ነው። ልክ አማራዎች ላይ የሚደረገው ከዚህ ቀደም በተለያዩት በደቡብ በጋምቤላ በምስራቅም በሶማሌዎች ላይ በአፋሮች ላይ ወያኔዎችን ሲያደርጉ የነበሩት የሌሎችን የማኩላሸት ስራ እንደሆነ ነው። አሁንም ደ ሴም ቲንግ ሳም የኦሮሞዎች ኦሮሞዎችን የሚያካሄዱት አሁን የለየለት ማንነትን መስረት እያደረጉ አማራዎችን በመግደል ልክ ክልላችን ልቀቁ እያሉ ሀገራችን ነጻ ሆኖ እናወጣለን እያሉ የማይሆኑት ፕሮፓጋንዳዎችን እያደረጉ እንደሚገኙ እና የሰው ህይወት ሁሉ እያጠፉ እያሉ የሚደረጉት የድግግሞች ጉዳዮች ናቸው። ስለዚህ እነዚህ ሁሉ እንግዲህ ሁኔታዎች በግልጽ እየታወቁ ያሉ እንኳን እኛ የተለያዩት የዓለም መንግስታትና ሚዲያዎች ሁሉ አንደርስታንድ ያደረጉ ባለበት እኛ ራሳችንን አንዳንድ ሰዎች ይሄ እንደ ትልቅ እንደ ጥሩ ነገር ሆኖ የሚወስዱት ውሸት ፕሮፓጋንዳ የሚያናዝዙት ግለሰቦች እንዳሉ በውል እናውቃለን። ስለዚህ እነኚህ እንግዲህ ለይተን የማንችላቸውና ከጠላት ለይተን ጸረ ህዝብ ጸረ አገር ጸረ
هنيت يوم نت منجستات وين منجست دار ليتين ما ن انتن من نادر قاچو خالد دال هونو ما مجنزة مشالا لبن كناتي يتيح بهز باهونو جزء اندرستان دار قوتال تبلكو ወደ አንድ ማምጣት ነው ያለው አካይት ስለዚህ ይሄንን እንግዲህ ሊደረግ የማይችል አሁን ለምሳሌ ኢትዮጵያ በግ የበላይነት የሚመከክ ሀገር እንደሆነ ማንኛው አፍሪካዊ ወይም አፍሪካ ሀገር ያቃል ዓለም ያለም ህዝብም ያቃል አሁን እንግዲህ ኢትዮጵያ ህዝብ ስለ ህግ ብትነግረው ህግ ምን እንደሆነ ምንም የሚረዳው ነገር የለም ምክንያቱም እነኚህ አካላት ጣት ስልጣን ላይ በሚወጡበት ጊዜ ጸረ ህግ የሆኑ አካላቶች ናቸው ይሄ የበላይነት የሚባል ነገር ምንም የሚያውቁት አካላቶች እንዳሉ እንዳልተቆሙ መብራት እንችላለን ድሮን ዳማ አንድ ሰው ወጡ በሚያርፍበት ጊዜ ቀደም ብሎ በሬሳው ላይ ሜደርስ የህግ አካል ነው እኛ ልጆች እያለን በደንብ በሚናውቀው የመንግስት አካሄድ እንደዛ ነበር በአሁኑ ጊዜ ግን ሰው ይወጡን ካለፈ ልክ እንደ ሰው እንዳውም የማይቆጠሩበት ሰው ማለት እነሱ ራሳቸው እንደሆኑና ሌላ እንደ ሰው የማይቆጠሩበት ሀገር እንደው የሆነ ነው አሁን ያለው ስለዚህ ኢትዮጵያ ይፈራረሳል ወይም እናከፋፍላል የሚሉትን ይሄን የማይሳካላቸውና አሁን መውደቃው ጊዜያቸው ሩቅ እንዳልሆነ በግልጽ ሰው በዚሁ አንደርስታንድ አድርጎ ወደ አንድ ጎራ መጥቶ አንድ ያለው አካሄድ እድሜው ማሳጠሩ አስፈላጊ ይመስለኛል እና ያለው ሁኔታዎች እነዚህ ናቸው እንግዲህ በእኔ በኩል ከልብ አመሰግናለሁ ዶክተር ሽዋፈራው እንግዲህ ከዚህ ቀደም በተደጋጋሚ በተለይ ህዝቡ ላይ ያነጣጠረ የአዲስ አበባ ህዝብ ሌላውን ብሄር ብሄረሰብ ከአማራ ህዝብ ጎን በመሰለፍ ለራሱ ለመብቱ ለአማራ ህዝብ ሲል ሳይሆን ለራሱ ለመብቱ እንዲቆም ጥሪ ያደረጉበት እንቅስቃሴ ያለ በሌላ በኩል ግን በተለይ በዚህ በሚባል ደረጃ በአንድ በኩል ቃላቱን ራሱ መጠቀስ የለበትም ኢትዮጵያ ውስጥ ሊሂቃን የሚባሉት እነማን ናቸው ለአንድ ሊሂቅ የሚባል ለወገኑ ለሀገሩ ለህዝቡ በዚህ አይነት አስቸጋሪ ወቅት ካልቆመ ድምጹን ካላሰማ አንደበት ካልሆነ ምንድነው ትርጉሙ ሚል እንዲህ አይነት የጭቃ ፖለቲካ የሚያራምዱ ዘርን ከዘር ለማጠፋፋት እንደ ትልቅ ነገር ውቀታቸውን ለጥፋት የሚጠቀሙና የጥላቻ ቅስቀሳ የሚያደርጉትን ቀርቶ ሌላው በዝምታ ደግሞ የበለጠ የተባበረ ያለውን ኃይል በተመለከተ ወቀሳ የሚያቀርቡ ወገኖች አሉና አሁን ሀገሪቱ ከገባችበት አጣብቂኝ ወደፊት ለመራመድ በሚቻልበት ደረጃ በተለይ ምሁራን ወይም ሊቃን ተገቢውን ሚና እየተጫወቱ ነው ወይ? ተገቢ ነው ጥያቄውን በደስታ ነው የተቀበልኩት በተለይ የኢትዮጵያ ምሁራን ማለት ለአገር አድን የተፈጠረ ወይም ሊቱ አገርን ለማዳን ወይም አገርን ለመጠበቅ ወይም አገርን ለማልማት የተፈጠረ ወይም ለዛ ደረጃ የደረሰ ህዝብ ነው የሚል እምነት የለኝም ለደሞዝ የተማረ ይመስለኛል እንደማየው ደሞዝ ለማግኘትና ዝና ለራሱ ዕውቀት የተማረ ዕውቀት አግኝተው ደሞዝ ብቻ አግኝቶ ለመኖር የተማረ ይመስለኛል ከሌላ አገር ሰው አርሶ አደሩ ከሌላ ከነጋዴው ከሌላው ማህበረሰብ ለየት የሚያደርገው መማሩ ለደሞዝ ነው ብዬ ነው አሁን መውሰድ የፈለኩት ምሁራን ግን ባህሪው ወይም የምሁራን አነሳስ ወይም ምሁራን የሚያደርገው ክፉና ደግን ብቻ መለየት ሳይሆን ከሌላው ሰው የተሻለ ሆነው በአገሩ የሚመጣውን አደገኛ አንዳንድ ሁኔታዎች ቢኖሩ ለመከላከል ለማሳወቅ ትልቁ ዕውቀቱን ለሌላው ህዝብ ለማካፈል ግን የኛ ምሁራን ለደሞዝ የተፈጠረ ይመስለኛል እንደማየውና ደሞዝ ማግኝተው በደሞዝ ለመኖር ብቻ የሚፈጠር ይመስለኛል የፈለገ ነገር ሰው በጥፊ ቢመታው ይሄው አሁን አብይ የፈለገው ብራኑ ነጋን በጥፊ ቢመታው አሻሽቶ ነው የሚሄደው እንጂ ምንም የሚያረጋው ነገር የለም ምሳሌ ነው ያነሳውት እና ልክ እንደዚህ ሁሉ ሲሰድ ቧቾ ተሰድበው አጨብጭቦለት ይሄዳል ይሄ ያ ጃሚ የሚባል የያ ጃሚ የጋቦን ፕሬዝዳንት ነበርና ልክ እንደ አብይ ያረግ ነበርና የያ ጃሚ አይነት ነው የኢትዮጵያ ምሁራን
በጥፊ ተመተው ወይም ያሉትን ብለው እኔ ዛሬ ራሴን ሹም ያለው ዛሬ ራሴን እንደዚህ አርጋለሁ ብለው ታች ያለውን ጠርቶ ሚኒስቴሮቹንም ምኑ የሚባለው እሱ ሾማቸውን በፈለገበት ቦታ ላይ ያዘው የሚሄዱት አይነት ነገሮች ናቸው። የትልቁ ነገር የኛ ችግር የኢትዮጵያን ችግር በአፍሪካ ላይ ኢትዮጵያውያን በጣም ትልቅ ቦታ የነበረን ትልቅ ከንጉሰ ነገስቱ ጀምሮ ኢትዮጵያ ትልቅ ቦታ ያላት የከበረች በአፍሪካ ላይ አፍሪካ ህብረትን የፈጠረች ለአንድነት ብዙ ጥረት ያደረገች አገር ናት። የአፍሪካ አባት እንደ አጼ ምኒልክ የሰውን ልጅ ከክፉ ከባርነት ነጻ ለማውጣት ብዙ ጥረት ያደረጉ የአፍሪካ የጥቁሮች አባት የሆኑት አገር ሰዎች ነን። ዛሬ ተመልሰን አዙሪት ውስጥ ገብተን ቅርቃር ውስጥ ራሳችን አስገብተን ተንቀን እኛነታችንን ክብራችንን ማጣት ይሄ ብቻ አይደለም እርስ በርሳችን የምንገዳደር የምንፋጅ ድንበራችን አገራችን ለሌላ አሳልፈን እየሰጠን ዛሬ የገምብላ ምድር የገምብላ መሬት ሳውዝ ሱዳን መተወስወዝ አገር የሚያስጠብቅ ሰራዊት የጠፋበት ሰሜኑን ሱዳን በኩል ላይ የኢትዮጵያን መሬት ናና ውሰድ ብሎ የሚፈቅድ አገሩን አሳልፎ የሚሰጥ መሪ የተባለ ሰው ያለበት አገር ላይ ስሙን ለመጥራት አልፈልግም። እና እንደዚህ አይነት ሰዎች ያለን የተፈጠረበት አገር ላይ ይህንን እያየ ምሁራኑ ከሚኒስቴርነት አውርደ ቀበሌ ሂድና ስራ ብሎ እሺ ብሎ ቀበሌ ለመሄድ ፈቃደኛ የሆነ ምሁራን ያለበት አገር ነው። ስለዚህ ምሁራኑ የኢትዮጵያ ሊቱን በጣም ነው በሊቱ ላይ ያለኝ አመለካከቴ ምን እያደረገ ነው እያከበርኳቸው እየወደድኳቸው ነገር ግን ምንድን ነው ወንድሞች የምነካቸው ለምንድን ነው ክብራቸውና አገራቸውን የምጥሉት የምለው ሁል ጊዜ ከአእምሮ የማይጠፋ ነው። ሌላው አንተ ያነሳው ሌሎችን አገር ይሄ ችግር ሌሎችን አካባቢ ክልል የሚባለው ነገር መጥራት አልፈልግም። ስለዚህ ምንድን ነው ክልል ነው ይህን ጣጣ ያመጣው ክፍለ ሀገር ነው ወይም ግዛት የኢትዮጵያ ግዛት የገዛ ቦርዶ ደስ ይለኛል። የኢትዮጵያ ካሁን ክፍለ ሀገር ውስጥ ያለው የኢትዮጵያ አካል ኢትዮጵያዊ የሆነ ሁሉ ባለፈው ከዚህ ቀደም እንደጀመር ነው በጅምሩ ላይ እንደተነጋገር ነው ዛሬ ሁኔታዎቹ ያን ነገር እያሳዩ ናቸው ያሉ። ምክንያቱም በሰሜኑ ላይ ብቻ የሚያበቃ ነገር አይደል። አፋርን ይነካዋል፣ ሶማሌን ይነካዋል፣ በምስራቁ በኩል ላይ ደቡብን ይነካል፣ ምዕራብን ይነካል። መንካት ብቻ አይደለም ኦልሬዲ ስታርትድ ኦልሬዲ ሶማሊያ ጋር ጦርነት አለ፣ ከአፋር ጋር አለ፣ ከአማራ ጋር አለ። ደቡብ ብትንትኑ ወጥቷል። የጋምቤላን መሬት የቤንሻንጉልን መሬት ለመዋጥ ለመውሰድ እዛ ያለው ህዝብ ተርቦ መኖሪያ አጥተው ከቀያቸው ተባረው እየተገደሉ እየተሰደዱ ይሳሉ። ሀይ የሚል ሰው የሌለበት ይኸው ወንድሜ ኦባንከን እየሰማ ነው ያለው። ይህን ነገር ያውቃል በደምብ የጋምቤላ ህዝብ ምን ላይ እንዳለ። ያ ስላሳሰበው ነው ዛሬ ልናገር የፈለገው እዚህ ላይ መጥቶ ሀሳቡን አይደለም ጭንቀቱን ለህዝቡ ምን ማድረግ እንዳለበት ለመግለጽ የፈለገው። ስለዚህ እያንዳንዳችን እያንዳንዱን ያገባዋል። ሁሉም ከአማራ ህዝባዊ ትግል ጋር አብሮ መሄድ አለበት ብለን የምናወራው ለዚህ ነው የምንናገረው ለዚህ ነው። ዛሬ የአማራ ህዝባዊ ግንባርም አማራ ፋን ነው እየሞተ ያለው ለነሱም ጭምር ነው ብቻውን አይደለም። ይህንን በደንብ ልንረዳ ይገባል። ለነሱም ነው። እሺ ምናልባት አቶ ኦባንግ ኡማን በተለይ እንደው መሬት ላይ ያለው ሁኔታ ምን ይመስላል? እንግዲህ ጋምቤላ ያሉት ችግሮች እንዳለ ናቸው። በተለይ በአማራ ክልል የተከፈተው ጦርነት ተከትሎ ህዝቡ ራሱን ለመከላከል የሚያደርጋቸው እንቅስቃሴዎች እንደው በተለይ ጋምቤላ ውስጥ በቂ እውቀት አለ ወይ ሰው? እነሱ ያው የዞሩ አማራን የሁሉም ጠላት ለማድረግ የሚያደርጓቸው እንቅስቃሴዎች አሉ። ጎን ለጎን ደግሞ ህዝቡ በቃችሁን የማለት ነገር የተለያዩ ምልክቶች አሉና ጋምቤላ ያለው ተጨባጭ ሁኔታ ምን ይመስላል? ህዝቡ እየተደረገ ያለውን ጦርነት በተመለከተ በቂ መረጃ አለው? በአማራ ህዝብ ላይ ጦርነት መከፈቱን በቂ እውቀት አለው? ወል እንግዲህ ያው ሁኔታዎች መደጋገም ካልሆኑ በስተቀር ያለው እንትን ጥያቄው ግልጽ ነው። ህብረተሰቡ በእርግጥ አሁን ችግር ላይ ነው ያለው።
ያው ቀደም እንዳልኩት ነው እዛ ያለው ለስም ሲምቦሊካሊ ያለው የመንግስት መዋቅር ለህዝብ የቆመ ሳይሆን ልክ ሙራን ላይ እንዳለው ዶክተሩ እንደዘረዘረው ሰዓቱ ብቻ ጠብቆ እንትን የሚያደርግ አካል ነው ያለው። ህብረተሰቡ ግን ለውጥ ፈላጊ ነው። ይህ ከነገ ምን ይደርስብኛል ወይም ምን አንድ ለውጥ ይመጥልኛል የሚለው ማህበረሰብ ነው ያለው። ሁኔታው በቂ እውቀትና በቂ ግንዛቤ አላቸው። መንገድ ነው ያጣቸው እንጂ በቂ እንትን አለው። ህዝቡ ለለውጥ ዝግጁ እንደሆነና ልክ አማራ ላይ የሚደረገው ወይም ፋኖ እያደረገ ያለው ትግል ለመደገፍ ዝግጁ ነው። አይ ሆፕ በዚህ ሄሪያ ምንም ጥርጣሬ እንደሌለውና አንዳንድ ምልክቶች እንደሚያሳዩት ከሆነ ያው ህዝቡ ከፋኖ ጎል እንደሆነ ራሱ መግለጽ የሚችልበት ጊዜ ነው በአሁኑ ጊዜ። ስለዚህ አሁን ህዝቡ በዚሁ በቂ እውቀት አለው፣ ሳዌር ነው። ወደ ምሁራን ደረጃ ከመጣው ደግሞ ቅድም ዶክተሩ እንዳለ እውነት ነው። አሁን ያለው ምሁራን በሁለት ክፍሎች መክፈል እንችላለን። የድሮ ምሁራን እና የአሁኑ ምሁራን የተለያየ እና ግልጽ ያልሆኑት ጉዳዮች ማውጣት አስፈላጊ ነው። የድሮ ምሁራን በእርግጥ ለእውቀት ብሎ ነው የተማሩት። ምክንያቱ አንድ ሰው የሚማርበት ጊዜ አራት ነገሮች ወይ አምስት ነገሮችን ለአምስት ነገሮች ከአምስቱ ኤሪያዎች ውስጥ አንዱን ሰሌክት አድርጎ ከዛው ነው ትምህርቱ ምንትን ማድረግ። ለደሞዝ የሚማር አለ፣ ለጓደኛው የሚማር አለ፣ ለእውቀት የሚማር አለ፣ ሌላም ልክ ለአካባቢው የሚማሩ አሉ። የአሁኑ ምሁራን ስታዩ እንግዲህ ያው ካለው ስርዓት ጋር እንደ እንቁላል የተፈለፈሉ እና ምንም ቫሊዩ የሌላቸው እንኳን የውጭው ክፍል መቀየር ቀርቶ የተማሩበት ትምህርት ቤት ራሱ አሁን ለምሳሌ አለማ ዩኒቨርሲቲ ቤት ውስጥ ከአለማ ዩኒቨርሲቲ በስተጀርባ ያለው ማህበረሰብ ራሱ አልተቀየረም እስካሁን ድረስ። የእርሻ ቴክኖሎጂ እስካሁን ድረስ ከዛው በአይኑ እንኳን አይቶ ተግባር ላይ ማዋል የሚችል ኢንስቲቱሽን አይደለም። እና ከዛ ኢንስቲቱሽን የሚወጡት አብዛኛው ለደሞዝ ካልሆነ በስተቀር አለው የማህበረሰብ ችግር ለዋጭና ለህብረተሰቡ እድገት የሚሆን የምሁር ክፍል አይደለም። ስለዚህ ከተለያዩ ፕሮጀክቶችን አንዳንድ ነገሮችን ማየት ይችላል። አንዳንድ ፕሮጀክቶች ራሳቸው ዲዛይን በሚደረግበት ህብረተሰቡ ለህብረተሰቡ የሚጠቀሙት እንዳልሆኑ መርዳት ይቻላል። ከጥቅሙ ይልቅ ጉዳቱ ነው። አሁን ለምሳሌ በኢትዮጵያ ውስጥ አብዛኛው ትልቁ የፕሮጀክት በአሁኑ ጊዜ የግድቦች ፕሮጀክት ነው። ግድቦች ምን አይነት ሰስቴናቢሊቲ አላቸው? ምን አይነት አውትፑት አላቸው? አውትፑታቸው ስታየው በአሁኑ ጊዜ ከችግሮቹ ልክ ነው፣ ከጥቅሞቹ ልክ ችግሮቹ ናቸው የሚባባሱት። ሰስቴናቢሊቲ የሌላቸው ግድቦች ናቸው አብዛኛው የሚገደቡት። ለሶስት ቀን ማብራት ያመንጩና ከሶስት ቀን በኋላ ህብረተሰቡ ወደ ነበረው ኑሮ የሚመለስ ማብራት ይጠፋል፣ ምን ይሆናል? እነዚህ ችግሮች ሁሉ ሪያላይዝ ያልተደረጉና ክሊር ያልሆኑት ፕሮጀክቶች ናቸው አሁን በኢትዮጵያ ውስጥ ዲዛይን የተደረጉት። እነኚህ እንግዲህ ለህብረተሰቡ የሚያሰጡት ቫሌው ከሌላ ሀገር ልምድ ጋር ኮምፔር ስታደርጉ ሰማይና ምድር። አሁን ለምሳሌ በዲቨሎፕድ ካንትሪ ብዙ ጊዜ የምናያቸው ሰስቴናቢሊቲ ኦፍ ላይት፣ ምክንያቱ ማብራት የሰው ህይወት የሚቀየር ነው። ሁሉም ነገር በዛው ላይ ዲፔንድ የሚሆነ ለአካባቢውም ለምኑ ሁሉ ብዙ እንትን አለው። ግን ወደ እኛ ሲመጣ ከጥቅሙ ልክ ጉዳቱ ነው የሚበዛ። ለዛ እዚያችን ራሱ ለማድረግ እንትን ለማድረግ የወጣ ወጪ እና ያ ወጪው ልክ ወደ እንትን ላይ ከአውትፑት ላይ ኮምፔር ስታደርጎ ችግሩ ነው የሚበዛው። ምክንያቱ የምንከተለው መንገድ ራሱ ትክክለኛው መንገድ አለመሆኑን የሚገልጽ ምሁር አይደለም። ምክንያቱ አቅም ብሎ እንትን ማለት አይችልም። በድርቅና ዝም ብሎ እንትን የሚያደርጉ ምሁር ነው በአሁኑ ሰዓት ያለው። ስለዚህ በዚህ ሄሪያ ላይ ብዙ ነገሮችን መስራት የሚያስፈልግ ይመስለኛል። ምሁሩ እንግዲህ በአሁኑ ለውጥ ላይ በሚመጣው ለውጥ ላይ የምሁሩ ቫሊዩ ሊያስጠብቅ የሚችል ለውጥ እንደሆነ መርዳት መቻል አለ። ምሁሩ ደግሞ በዚሁ እንትን ላይ ቦታ ይኖረዋል በዚህ ለውጥ ላይ። ስለዚህ ምሁሩ እንግዲህ በዚሁ በፋኖ በሚያደርገው እንቅስቃሴ ላይ
ትልቅ ሚና እንዲጫወት ቃለን ለመወርወር ፈልጋለሁ። አመሰግናለሁ። ከልብ አመሰግናለሁ ዶክተር ሽዋፈራው። እንግዲህ በተለይ የአገራዊ ምክክር ኮሚሽን የሚባለው ያው መቼም ተብሎ ያበቃ ጉዳይ ነው። ባብይና ጓደኞቹ ቁጥጥር ስር ያለ ተቋም እዛ ጋር ላይ የተሻለ ውጤት የተሻለ ነገር ሊያመጣ እንደማይችል በግልጽ የታየበት ነው። ለመለዮ ለባሹም በተደጋጋሚ ጥሪ አድርገዋል። አሁን የመለዮ ለባሽ የሚባልበት ደረጃ የለም። በቀጥታ ህዝብ የሚዘርፍ ማጅራት የሚመታ ንጹሃን የሚጨፈጭፍ ሴቶች የሚደፍር ሌባ ጀነራሎች ያሉበት ባንክ እየዘረፉ የግለሰብ ቤት እየዘረፉ እንግዲህ መንግስት ገንዘብም ቦታም እየሰጣቸው ይህንን ጭፍጨፋ ለማስቀጠልና ስልጣኑ ላይ ለመቆየት የሚያደርጋቸው እንቅስቃሴዎች ናቸውና በአንድ በኩል አብይ አህመድ እየዞረ የሚሰራቸው ነገሮች ለሚያይ ጤነኛ ነው ወይ ብሎ ራሱ ጥያቄ ለማንሳት የሚቻልበት እድል አለና በተለይ ሰራዊቱ በዚህ ደረጃ ከከሸፈ በኋላ ቀጣዩ ሂደት ምን ሊሆን ይችላል? አሁን ከዚህ በኋላ ይሄ ስርዓት ያቺን ሀገር አደጋ በተወሰነ ደረጃ ሊጠግን የሚችልበት ራሱን አስተካክሎ ቢያንስ እንደው መጪውን ጊዜ መደላደል ለመፍጠር የሚያስችል እድል አለ ወይ? እንኪው አብታሙ ከዚህ ቀደም ስለዚህ ተቋም ምክክር ኮሚሽን ስለተባለው ነገር ብዙ ተባብሏል፣ ብዙ ብለናል። እና እንደውም አንድ ምሳሌ አንስቼ ነበር አድማጮችም ነገር በደንብ የሰሙ ይመስለኛል። እና ምንድን ነው እሱ በደርግ ጊዜ የኮሚኒስት ውይይት ክበብ የሚባል ነበር። እዚህ እንደሆነ አንድ ትልቅ መጽሐፍ አምጥተው እሱን እንድናነብ በየትምህርት ቤቱ በየመስሪያ ቤቱ ቀበሌ ሁሉ በግዴታ እንገዛ ነበር። እና እንደሱ እንደ ውይይት ክበብ ነው ስልኩት ይህንን ምክክር ኮሚሽን የሚባለው። እኔ በጣም የማዝነው ማቃቸው ሰዎች አሉ እዛ ውስጥ እና በስምም በዝናም በስራም በሀገራቸው አገልግለዋል፣ ለህዝባቸው አገልግለዋል። ትልቅ ስራ የሰሩት በጣም ስመጥር የሆኑ ሰዎች አሉ። እነ ዘገየ አስፋው፣ እነ አሁን ቸርፐርሰኑ ፕሮፌሰር መስፍን አራ የመሳሰሉ ሰዎች አሉ እዛ ውስጥ እና እኔ ለእነሱ አዘንኩ። ምክንያቱም አሁን ኢትዮጵያ በዚህ አይነት ሁኔታ ላይ ያለች ኮምፕሊትሊ መሰረዝ ነበረባቸው። ሰው ቢሆኑ ኖሮ ኮምፕሊትሊ ሪዛይን ማድረግ ነበረባቸው። ሪዛይን ብቻለም ማፍረስም ነበረባቸው። ይሄ በዚህ ሁኔታ ላይ መቀጠል አንችልም ማለት ነበረባቸው። እንደው ቅድም ካነሰናቸው ነጥቦች ውስጥ እነዚህ መካተት ያለባቸው ይመስሉ እና ቢካውዝ እነዚህ ሰዎች ኤሊቶች ናቸው እና 12ቱም ኤሊቶች ናቸው እንበል እና ከነዚህ ውስጥ አሁን የጠቀስኳቸው ሰዎች ሌሎችም አሉ እና ምንድን ነው የሚጠብቁት? ምንድን ነው ሊሰሩት የፈለጉት የጠበቁት? ምንድን ነው ሊያደርጉት ያሰቡ? This is a very crucial, important case. I'm talking about እነዚህ ሰዎች ማንን ነው እያዩ ያሉት? ይሄ ቅድም እንዳነሳሁት የውይይት ክበብ የኮሚኒስት የደርግ ስርዓት ውይይት ክበብ አይነት ህዝብን በማወያየት ውጤት እናመጣለን ብለው ያስበው ይሆን እንዴ? ይህንን ነው ፍላጎታቸው። እንደዛ አይነት ነገር ይታየኛል። ይህንን ብለዋል ግን ይሄ አይደል አብይ እኮ አብይ በመጀመሪያ የእርቅና ሪኮንሲሌሽን ኮሚሽን ብለው አቋቁመዋል። የድንበርና የምናምን ኮሚሽን የሚባል ሁለት ኮሚሽኖችን አቋቁመዋል። እነዚህ ሁለቱ ኮሚሽኖች ለሶስት አመት እያንዳንዳቸው ስድስት ቢሊዮን የኢትዮጵያ ብር አጥፍተው ያለምንም ነገር አፍርሽ ያለውም ሳይባል ፈርሰዋል። ይሄ ተተክተዋል። ይሄ አሁን ምንድን ነው እያደረገ ያለው? ለኢትዮጵያ ህዝብ ምን ይጠቅማል? ኢትዮጵያ አሁን ያለችበትን ተጨባጭ ሁኔታ አውቋል ወይ? ይሄ ይህን ጥያቄ ለኢትዮጵያ ህዝብ ተዋል። ይህንን ለምሰማ ሰው ተዋል። ይህን ለእኛ አይመጥነንም፣ ለኢትዮጵያውያን አይመጥንም። በቃ ምንም ሊያመጡ የሚችሉ ሰዎች አይደሉም። እስካሁን ድረስ ይኸው ሁለት አመት ነው የፈጁት። እስካሁን ድረስ ምንም ሊያደርጉ ወደፊትም ሁለት አመት አምስት አመት ብጨምር ምንም ማድረግ የሚችሉ ሰዎች አይደሉም፣ መስራት የሚችሉ ሰዎች አይደሉም። ኮምፕሊትሊ እነዚህ የአብይን ስርዓት ለማስቀጠል ፈላጊዎች ናቸው የሚል እምነት አለ። ከዚህ ውጭ ወንድሜ ባንክ እንዳለ የኢትዮጵያን አንድነት የኢትዮጵያን ህብረት ኢትዮጵያዊነትን ለማጽናት የሚያስችል ተግባሮችን ማካሄድ ነው።
እኔ ከሌላው ሰው ተሽዬ ከተገኘው እኔ ከኔ ልገኝ የሚችለውን ቫልዩ ከኔ መውሰድ ነው። ከኦባንግ ከኔ የተሻለ ቫልዩ ካለ ለሀገሪቱ መውሰድ ነው እንጂ ሁሉም ሰው በተለያየ አቅጣጫ ላይ በተለያየ ጉዳይ ሩጦ ስልጣን ፍለጋ ስልጣንና ኑሮ ለማመቻቸት ዛሬ አቢ በዝብዟል፣ አገር አጥፍቷል፣ አቢ ሌባ ነው፣ አቢ ወሮበላ ነው እያለ እኛ ደግሞ እዛ ቦታ ላይ ለመድረስ የዛን አይነት ሁኔታ ላይ የምናደርግ ከሆነ ትልቅ ስህተት ነው። ከብዙዎቹን በዚህ አይነት ለክተናል። ብዙዎቹ ተለክተው ወድቀዋል። ስለዚህ ምንድን ነው ዛሬ ህይወት የራሳቸውን ህይወት እየሰጡ ደማቸውን እያፈሰሱ ከሰሜን የተነሱ የኢትዮጵያ ልጆች ለደቡብ፣ ለምዕራብ፣ ለምስራቅ ላለው ለሀገራቸው ለኢትዮጵያ ነው። ይህንን ሊያውቁ ይገባል። የአዲስ አበባ ህዝብ ቅድም አንስተ ሳልነካ ነው ያለፍኩት። አዲስ አበባ ህዝብ የታፈነ ህዝብ ነው። ባለፈውም ጊዜ አንስቻለሁ። አፈና ውስጥ ያለ ነው። ታፍኗል። አንድ የታፈነ ህዝብ መውጫ መቀዳዳ ይፈልጋል። ያንን ማስተንፈሻ የአዲስ አበባ ህዝብ የሚተነፍስበትን ቀዳዳ የኢትዮጵያ ህዝብ ሌላው መፈለግ አለበት። ሌላው ስለዚህ ዛሬ ትናንት አይደለም፣ ነገ ዛሬ ሊሆን አይችልም። ስለዚህ ምንድን ነው የኢትዮጵያን ሁኔታ በጥልቀት ነው ማየት አለብን። ውጭም ውስጥም ያለን ውጭም ያለው በጣም ልጠነቀቅ ይገባል። በጣም ጥንቃቄ ያስፈልጋል። በነበረበት ሁኔታ ላይ እንጓዛለን የሚሉ ወንድሞች አሉ። ጥሩ አይደለም። ሁሉንም ያካተተ ሁሉንም ያሰባሰበ ኢትዮጵያ የምትባለው አገር ከፍጥረተቷ እንዴት ነው የተፈጠረችው? እንዴት ነው የመጣችው? እንዴት ነው ያለው የኢትዮጵያ ሁኔታ የምለው በደንብ ነው ማየት ያለብን። ኮምፕሌክሱ በቂ ነው፣ ይበቃናል። አሁን እሱ አይደለም። አሁን ትብብር ነው። አሁን መፈካከር ነው። ተሰባስበን ነው መሄድ ያለብን። ተሰባስበን ነው የህዝባችን ማዳን ያለብን፣ አገራችን ማጽናት ያለብን። እኔ በእኔ በኩል ላይ ቅድም እንዳነሳው አሜሪካን እንደምኖረው ኑሮ ኢትዮጵያ እኖራለሁ ብዬ አይደለም፣ ሀሳብ የለኝም። ግን ኢትዮጵያ ተስተካክላ ኢትዮጵያ እንደ ሌላው ሀገር በሰላም ሌላው ህዝብ በሰላም እንድኖር ፍላጎቴ ነው። በአይን ማየት ፈልጋለሁ። ይህን ለማድረግ ዋጋ ያስከፍላል። ኦፍኮርስ ከፍላለሁ። ይህንን እያደረግን ነው ያለ ነው። አመሰግናለሁ ሀብታም። ከልብ አመሰግናለሁ አቶ ባንግ። በተለይ እንግዲህ እንደ መፍትሄም እንግዲህ የተለያዩ የተቆራረጡ እንቅስቃሴዎች አሉ። በአንድ በኩል ያው ጦርነት የተከፈተበት ህዝብ ራሱን ለመከላከል እየሞከረ ነው። ወታደራዊ የፖለቲካ ስራዎች እየተሰሩ ያለበት አለ። በሌላ በኩል እንግዲህ በተበጣጠሰ መንገድ ቢሆን ሁሉም የየራሱ አደረጃጀት አለው። እንግዲህ የተለያዩ የብሔር ድርጅቶች አሉ፣ ህዝብ እንወክላለን የሚሉ እንቅስቃሴዎች አሉ። በእናንተ በኩል የሚደረጉ ጥረቶች አሉ፣ ከሌሎች አካባቢዎች ጋር ካሉ ኃይሎች ጋር ለመስራት የምታደርጓቸው ጥረቶች አሉ እና እንደ መፍትሄ አሁን ላለው ተጨባጭ ችግር፣ አሁን ፊታችን ለተደቀነው አደጋ፣ አገሪቱ ለገባችበት አጣብቂኝ እንደ መፍትሄ በአሁኑ ወቅት ያሉ ዋና ዋና አማራጮች ምንድን ናቸው? ምክንያቱም ስልጣን ላይ ያለው አገዛዝ የለም በእኔ ስር በሚደረግ ውይይት ችግሮችን አድበስብሼ ወይም ጨፍልቄ አልፋለሁ ብሎ ዛሬም ድረስ በወታደራዊ መንገድ ህዝብ እየጨፈጨፈ ስልጣን ላይ ለመቆየት የሚያደርጋቸው እንቅስቃሴዎች አሉ። በሌላ በኩል ደግሞ ህዝብ ላይ ጦርነት ያወጀ ኃይል ከዚህ በኋላ መንግስትም ህጋዊ ሆኖ ሊቀጥል የሚችልበት አማራጭ የለም፣ ስርዓቱ መወገድ አለበት፣ በሽታው ያለው ከስርዓቱ ጋር ነው የሚል እንቅስቃሴዎች አሉና በአንተ በኩል እንደ መፍትሄ የምትጠቁማቸው ጉዳዮች አሉ ወይ? ወል እንግዲህ ያው እኔ እንግዲህ ካለፉ ልምዶችን ለአንሳና ያለፉ ልምዶችን ሪቫይስ ማድርጉ የተሻለ ይመስለኛል። ባጭሩ የደርግ መንግስት የኃይለስላሴ መንግስት እንትን በሚያደርግበት ጊዜ የነበረው ሁኔታው ያው አሁን በተለያዩ ሚዲያዎች እያየን ነው። የእድገት ደብረት እና የእውቀትና የስራ ዘመቻ የሚለው ኢንስቲትዩሽን ተመሰረተ። ከዛ ካድሬዎችን ያለው የደርግ ይዞ ያመጣውት ሚሽን ለህብረተሰቡ፣ ለገበሬው፣ ለማያውቁ ሚዲያ ሽፋን የሌላቸው አካላት እንዲደርሳቸው ተማሪዎችን እንዲዘምቱት አደረገ። ተማሪዎች እንግዲህ ሲዘምቱት በዛው ዘማቾች ሆነ ይሁኑ እንጂ ይዞ የነበሩት ሚሽን የደርግ ሚሽን ነው። ስለዚህ አሁን እንደ አማራጭ ሆኖ ማስቀመጥ የሚያስፈልገው ነገር ምንድን ነው? ያሉ አደረጃጀቶች በሙሉ ወደ አንድ ለማምጣት ጥረቶች ቢኖሩ እንኳን ጥረቶቹ እስካሁን ድረስ በቂ እንዳልሆኑ በዚሁ ማስረዳት ይፈልገዋለሁ። በቂ የሆነ ከሰርክሉ ኤሪያ ውስጥ ሊወጡ የሚችሉት
አካላቶች ክሬት ማድረግ ያስፈልጋል። ምክንያቱም እኚህ ያሉ አደረጃጀቶች ወደ አንድ ለማሰባሰብ የሚያደርግ አካል እስካሁን ድረስ የለም ሳይሆን አሉ። በርግጥ ግን እስካሁን ድረስ ኤ ያዋጣል ብሎ እንደም እንደ አንድ እንትን የወሰዱ አካል የለም። ስለዚህ እኚህ አደረጃጀቶች ራሳቸው በሁለቱ ሳይድ አሁን ለምሳሌ የገምበለውች ካሉ ገምበለውች ራሳቸው ሾው አፕ ማድረግ መቻል አለባቸው። ከሌላ አካል ደግሞ ሾው አፕ ማድረግ መቻል አለባቸው። የሚገናኙበት እንትን መፍጠር መቻል አለበት። ምክንያቱም የምንፈልገው ለውጥ ነው። ለውጥ እንግዲህ እንኳን እኛ ነፍስ ያላቸው ነኝ ነፍሳት ራሳቸው መሪ ያስፈልጋቸዋል። መሪ ከሌላቸው መሪያቸው ብትነካ ይበታተናሉ። ብዙ ጊዜ አይተን እንደሆነ እኛ ያደግንበት ቦታዎች ሁሉ። ስለዚህ ይህንን ኦርጋናይዝ የሚያደርግ ቦዲ መኖር ያስፈልጋል። ካድሬዎች መኖር ያስፈልጋል። አደረጃጀቶቹ በሙሉ ወደ አንድ ሊያመጣ የሚያስችል ፎረም ክሬት ማድረግ ወሳኝ ነው። እርግጥ ብዙ ጊዜ በእኛ እንትን ውስጥ ከልምዳችን አንዳንድ ነገሮች ዛሬ መስራት የሚያስፈልግ ነገር ወደ ነገ ነው የምናሸገሸበው። ስለዚህ ወደ ነገ ከተካሄደ አንዳንድ ነገሮችን ይጠብቀናል። ስለዚህ we have to be fast መሆን መቻል አለብን። አደረጃጀቶቹ ደግሞ መፈልግ መቻል አለብን። እኛ ወገኖች ናቸው። አገር ነው የምንገነባ፣ ክልል አይደለም። ካሁን አገር ለአገር እስከሆነን ጊዜ ድረስ ለአገሩ ሊሆኑ የሚችሉት ኦርጋናይዜሽን ወይም ቦዲዎችን መፈለግ መቻል አስፈላጊ ነው። ሌላው እንደ እንትን ማስቀመጥ የሚፈልገው ምንድነው፣ ለወደፊት ምናልባት ምንመኘውና ይመጣል ብለን የምንገምተው የሰውን ችግር ፕራዮሪታይዝ ሊያደርግ የሚችል ቦዲ ነው የሚመጣ። ምክንያቱም የኢትዮጵያ ሕዝብ እስካሁን ድረስ የኢትዮጵያ ችግር የኢትዮጵያውያን ችግር ኤ ነው ብሎ ዲፋይን የሚያደርግ ቦዲ የለም። ለዚህ ነው አሁን ብዙ ጊዜ ከችግር ማንወጣበት ምክንያት ታንጀብል የሆነ እና የኛ ችግር ሊገልጽ የሚችል እንኳን በማህበረሰቡ ዘንድ መሆን ቀርቶ በራሳችን ዘንድ እንደውም አንድ ሰው እኔ ለምሳሌ የራሴ ችግር ዲፋይን ካላደረኩት እና የሚፈልገው ነገር ካላወቅኩት እና ሰው የሚከተል ከሆነ ይቸግራለሁ። ምክንያቱም ከራሴ እንትን አይደለም ይወጣ። አሁን የኢትዮጵያ ትልቁ ፕሮብለም አሁን ልክ እንደምናየው ልክ የኛ ቦቶም ፋውንዴሽን ነው። ከፋውንዴሽን አሁን ዘለን ብልጽግና ብለን ነው። ብልጽግና እንግዲህ የኛ ካራክተር አይደለም። ኢትስ ኖት ዘ ካራክተር ኦፍ ኢትዮጵያን ካራክተር አይደለም። የኢትዮጵያ ካራክተር በደንብ ዲፋይን የሚያደርግ አሁን ግራውንድ ውስጥ ያለው ችግር ነው። ሰው እንግዲህ ምን እየበላ ነው? ሰው ምን አይነት ኢንካም አለው? ሰው የሌት ከሌት ኖሮ ምን ይመስላል ብሎ ዲፋይን የሚያደርግ ቦዲ ነው ማምጣት የሚያስፈልግ። ይህ ቦዲ ካልመጣና እንደዚህ አይነት የኢትዮጵያ ችግር አለ ብሎ ይህ ነው ስቴፓችን ከኔክስት ስቴፕ ይህ ነው ብሎ እንዳውም በስቴፕ ባይ ስቴፕ ይህ ነው ብሎ እንትን ለኳንቲቲ ብቻ የሚያሰብ አካል ከመጣ አስቸጋሪ ነው። ምክንያቱም የወያነ አካሄድ ኳንቲቲ ነው። ለዚህ ነው ከድሮ ጀምሮ እስከ ወያነ ውድቀት ነው እስከ ደርግ ውድቀት የነበሩት ትምህርት ቤቶች አይተናል። ጥራታቸው ብዛት ባይኖራቸው እንኳን ጥራታቸው ቫልዩ ነበረው። ወያነ ሲመጣ አሁን እንደ እንትን ትምህርት ቤቶች የጓራ ፈልፍሎ አሁን ቫልዩ ምን ላይ ደረሰ? ወደ ኳንቲቲ ነው። ብዙ ትምህርት ቤቶች ነው ብዙ ምሁራኖች ተፈርቷል። ግን ወደ ጥራት ሲካሄድ ጥራቱ ይህን ያክላል። ምክንያቱም የጥራቱ መመዘኛ ክራይቴሪያ የለም። ጥራት ያዋጠኛል ብሎ ነው እንግዲህ አካሄዱ። እንግዲህ ኳሊቲ ከሌለ ልውት እንዴት አድርጎ ይመጣል? ስለዚህ በኳሊቲ ላይ ፎከስ ሊያደርግ የሚችልና ጥራት ይኖር፣ ግን ኳሊቲው ደግሞ ቫልዩ ሊጨበጠው የሚችል ምክንያቱም የምለስ የተሳሳተ አስተሳሰቡ ምንድን ነው ብዛት ይኖረን ልክ እንደ ኮሪያ አይነት እንደ ቻይና አይነት አሁን የቻይና እቃ አሁን ወደ አፍሪካ ብትሄድ መንገድ ዳር ነው የምታገኘው። ግን ወደ ኳሊቲው ስትሄድ ግን አሁን ገዝተህ አሁን ከሶስት ቀን ከአራት ቀን በኋላ ችግር ውስጥ ነው የምትገባ። ዞሮ ዞሮ ከዛ ችግር ውስጥ አትወጣ። አይጠቀምም ሳይሆን የጊዜ ችግር ማቃለያ ሊሆን የሚችል ነገር ሳይሆን የህብረተሰቡ ችግር ክሊር ለዲፋይን ሊያደርግና የህብረተሰቡ ለተወሰነ ለውጥ ሊያደርስ የሚችል አፕሮች መፍጠር ያስፈልጋል። ልክ እንዳሁኑ ግድቦች ዛሬ ይገድባሉ ለኤሌክትሪክ ተብሎ 10 ዓመት እየተባለ አሁን ለምሳሌ ጋምቤላ አካባቢ ዋዎች አሉ። ጋለሪ ከህንድ ልምድ ተወሰደና ጋለሪ ተሰራ። ጋለሪው ተሰርቶ በጋለሪ የተሰራው ለ10 ዓመት ይጠቅማል ተብሎ እንኳን 10 ወር
لاسير سامنتين قان انتن على درج. أقول قول كان سطب. نقدي من الباب يا مفتي وشو بزونا تشو وده في تم نقدي بلوش بس فات إنه وعي لنا كلبنا ما مسجناه. دكتور شو أفر راون قدي بتلاقي كادم سيل تكسوا تشوال بمورام بكل يوم تشجر غيزون هني تاون أعرف على تشبتنا دعاب بميجا باود درجة مقل على مقلس على تشجر على هذ بود ما على بتشانا وتشالو زرو زرو يتب باقي إن تم فسند ما أسفلق باند بكل يا مراز لونا ولا ماسك بريمي درجة شو إنك سكاسي وتشالو بلي لاب كل دكمو. لوتون انقان بلوت درجة يتدقى في بيونم هلو ما كوابي يالو مكارا بي درجة ويلاي انجي يباسبت مونونا يها قزازن ديود كعلو فلاغو توچالو ناكزيا كوايا يغارامي بالو مفتيوش مندنا چو بزيو وقتن دو آتر رادرگو اندو يتاچن ماتك عليا بنادرگ ترونو اه اهون يالو سرعات يكشف سرعات يكشف سرعات يبك علت سرعات نو اهنن بملبت جزي جمر لاي اندالكوت انترناشنال كوميونيتي جمر بدن بارغو يتردى النسو مراسا اتشو دمو يتردوت النسو مراسا اتشو ساعتشو اتشو اه يابدسو ساعتشو اتشو اندجلو يساقو سيسد باتشو يتسدو منسطروچ منامن توچ لوود كتاتشو راسا اتشو يابجاجوت انت لكاد اللهم بلو يساو لجباهري يالنبراتشو كفار لما كتبالو بنس انت ياغنوت የኢትዮጵያን ፓርላማ የከበረ የህዝብ ተወካዮች ቦታ ላይ የተቀመጡ ሰዎች አንድ ግለሰብ የኔ ቤት ነው ብሎ ሲያዋርድ እየተዋረዱ የወጡበት ውርደታቸው ነው የተረዱበት ሰዓት ነው የሚል ግምት አለኝ የበቃለት የሚለው ለዚህ ነው ሚኒስተሮቻች ሚኒስተር የሚባለው ክብር ያጣ የሚኒስተርነት ቫልዩ የጠፋ የሰው ቦታ ሚኒስተር ተው የሰውነታቸው ባህሪ ሰው መሆናቸው የረ دكتور شو أفرج؟ شكره شو بكذيم بلاي كفون دهونا كدم سليم ما استوطلنا. إندم مفتي هم لالو وقتها شكر. ورزالمت أنا. سلزي النسوم يترد دبتنا وليلا. النسوم يترد دبتنا ودكتاتشوا شرسوان. دكتاتشونم شرسوان. ودكتاتشونم أبكتوان. إتوبن أون باللبتوني ثالة لمادان يميا يمشالو مني بجال من النادل قلم من لو لذا ياك إلو ياندان داكشن يغارا هبرت إتيوبيان لمادان إتيوبياوين مسباسب باند دمس عند نگر عند قالاتن من نگر بچا ياسفل لغال يتلي آي حساب آهم باهم ساتلائي أسفل لغير لهم يانو چگراتشن يابزو مكراتشن أبساي بزو لز يانو بتلي آي قوزو بتلي آي منگر لأي سلاي دنو سلاي ለኢትዮጵያ የሚበጀው ኢትዮጵያውያን በጋራ መሰባሰብ ውጭም ውስጥም መፈላለግና በጋራ ተሰባስበን ፈጣን እርምጃ መውሰድ አስፈላጊ ነው ልናደርግ የሚገባው ነገር ሁሉ በተሰራ መልክ ተሰርቷል ቀሪውን መስራት ነው ከዛ ግን የጋራ የሆነ በጋራ አንድነት ላይ አብሮ መቆም አብሮ መሄድ ፍጹም ያለውን ፍራት በምን መልክ ነው የምናስወግደው የምን ላይ በጋራ መነጋገር جگاس فلگینو ايه كلونم انکلوسیو یارگه سیویک سوسایتیون پولیتیکا دریجیتن نیملوتن لیلوچینم ابو یازه بگارا تکم دبو مسراق میراب بیه بهرو یترا گدیلم گل اندیویژوال میون بگارا تکمتو مننگاگر میچینبتن بوتا ہونیتا مامچاچت مفتی نو استکوای گودے نو ايه نو مفتی میون لیون میچلو کلب بامسگنالو انگدی ودفیتم بلیلوچ وقتای گودایوچن وایالن ዶክተር شو افراو کراتو ከአፍሪካ ሰላምና አርክ ኢንስቲትዩት እንዲሁም አቶ ኦባንግ ኡማን የቀድሞ የጋምቤላ ነጻ አውጪ ግንባር በኋላም እንግዲህ በኢሃዲግ ውስጥ በጋምቤላ ፓርቲ ውስጥ እንግዲህ ቁልፍ ሚና የነበረው ነው በተለያዩ ወቅታዊ ጉዳዮች እንግዲህ ወደፊትም አቅም በፈቀደ መንገድ እየተዋየን እንቆያለን ለነበረን ቆይታ ከልብ አመሰግናለሁ መልካም ጊዜውን ላችሁ እግዚአብሔር ይስጥልኝ አቶ ኦባንግ መልካም ጊዜውን ለ ለሁላችን አብታሙ እናስጥልኝ ከልብ አመሰግናለሁ ዶክተር ሹዋ ፈራው ወደፊትም በሌሎች ወቅታዊ ጉዳዮች እንገናኛለን እግዚአብሔር አሜን ከልብ አመሰግናለሁ ክብራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ የህብር ሬዲዮ ኦፊሻል ሴቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን እንደወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን ቸርን ቆይ